የሳውዲ ክህደት ፍልስጤምን በኒውክለር ነገደች። የማይነገረው የአረቦች የፍልስጤም ፍራቻ። ስድስት ወራት ያስቆጠረው የእስራኤል ጋዛ የጦር ዘመቻ ያደረሰው እልቂትና ውድመት በሁለት ዓመታት የዩክሬን ጦርነት አልተፈጸመም። ጋዛውያን አሁን የሚመለሱበት ቤትና ከተማ የላቸውም። ሁሉም ወድሟል። ከሰሞኑ የወጣ አንድ ጥናት የጋዛን ፍርስራሽ በዶዘር አንስቶ ለመጨረስ 13 ዓመታት እንደሚፈጅ ተናግሯል። 34,000 ሰዎች ሕይወታቸውን ሲያጡ ከ70,000 በላይ ቁስለኛ ናቸው። 1.4 ሚሊዮን ሕዝብ የበሬ ግንባር በምታክለው የጋዛ የመጨረሻዋ ከተማ ራፋህ የግብፅን አጥር ታኮ ተጠልሏል። እስራኤል ራፋህን ለመውጋትም ከዛቻ ወደ ተግባራዊ ዘመቻ እየተንቀሳቀሰች ነው። ይህ ሁሉ ሲሆን ለፍልስጤም ወንድም ሕዝብ ነን የሚሉት አረብ ሀገራቱና መንግስታቱ ለጋዛ ሊደርሱ አልቻሉም። በተቃራኒው የእስራኤል ደጋፊ ሆነው ተገኝተዋል። ሳውዲ አረቢያ ፍልስጤሞችን በመክዳት ቀዳሚዋ ሀገር ናት። ግብፅና ዮርዳኖስ ይከተላሉ። ሳውዲ አረቢያ ከሰሞኑ የጋዛ በደል ከንክኖት በማህበራዊ ሚዲያ ላይ ሀሳቡን የሚገልጽ ዜጋዋን እያደነች ትገኛለች። የእስራኤልን ስም በክፉ ያነሳ ሰው በመላ ሀገሪቱ ካለበት እየተለቀመ ነው። ነገሩን አስገራሚ የሚያደርገው ከአሁኑ ጦርነት ከዓመታት በፊት እስራኤልን ሲቃወሙ የነበሩ አክቲቪስቶችና ጋዜጠኞች ጭምር እየታሰሩ መሆኑ ነው። ግብፅና ዮርዳኖስም እስራኤልን በክፉ ያነሳን እየለቀሙ ከርቻሌ መወርወሩን ተያይዘውታል። ምን ጉድ ነው ማለታቸው አይቀርም። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የአረብ ሀገር መንግስታት በፍልስጤም ህዝብ ላይ የፈጸሙት ክህደት የዛሬ ጥንቅራችን ትኩረት አድርገነዋል። ሳውዲ ጋዛን ጥላ ከእስራኤል እንድትወዳጅ አሜሪካ የኒውክለር ቴክኖሎጂ ልትሰጣት ማቀዷን እናነሳለን። የአረቡ ዓለም መንግስታት ፍልስጤሞች እንደሚፈሩ ሲያልፍ እንደሚጠሉ ብዙ የማይነገረውን ሚስጥር ከነ ታሪኩ ገላልጠን እንነግራችኋለን። ለልዩ መረጃ ፍላጎቶ ሰሞነኛን ሰብስክራይብ በማድረግ በወዳጅነት እንዲዘልቁ በአክብሮት እንጋብዛለን። ታዲያ ከወደዱን ብቻ ነው። የሳውዲ ክህደት በመካከለኛው ምስራቅ በቅርብ ዓመታት ታሪክ የተሰራበት መንግስት የተገለባበጡበት የአረቦች አመፅ አረብ ስፕሪንግ አሁንም ጠባሳው አልለቀቀም። የቱኒዚያው ዛይን ኤል አቢዳይን ቤን አሊ፣ የሊቢያው ሙአመር ጋዳፊ፣ የግብፁ ሆስኒ ሙባረክ እንዲሁም የየመኑ አሊ አብዱላ ሳሌህ ከወንበራቸው ሲገለበጡ ከህዝብ አመፅ ተርፈው ስልጣን አስጠብቀው ከቀጠሉ ሀገራት መካከል አንደኛዋ ሳውዲ ናት። ሳውዲ የፍልስጤም ህዝብ ዕጣ ፈንታ ከሚያስጨንቃት ይልቅ በፍልስጤም የተነሳ በውስጧ የሚነሳውን መተራመስን ትፈራለች። ለዛ ነው ከሁሉ ቀድማ ለፍልስጤም የሚራራ ልብ ያለውን ዜጋዋን በሙሉ እስር ቤት እያጎረች ያለችው። የዛሬ 10 ዓመት ጀምሮ ለፍልስጤም የሚጮሁ አክቲቪስቶች አሁን በሪያድ በምድር ስር እስር ቤቶች ታጉረዋል። ዘመቻው ከሰሞኑ በልዑሉ መሐመድ ቢን ሳልማን ትዕዛዝ እየተተገበረ እንደሚገኝ ዓለም አቀፉ የብሉምበርግ ጋዜጣ ዘግቧል። መቀመጫውን በሪያድ ያደረጉ ዲፕሎማቶችና የሰብአዊ መብት ተከራካሪዎች እስራኤል ላይ ያጉረመረመ ሰው በሙሉ እየታደነ መሆኑን ገልጸዋል። የሪያድን ጥቅሻ ተከትሎ ግብፅና ዮርዳኖስን በእስሩ ገፍተውበታል። ፍልስጤምን የሚደግፍ ሰልፍ አመፃ ማቀጣጠሉ መንግስታቱን እንቅልፍ ነስቷቸዋል። አስገራሚው ነገር በዚህ ወቅት ለጋዛ ህዝብ መከራ ከአረቦቹ ይልቅ በአሜሪካ ያሉ ዩኒቨርሲቲ ተማሪዎች መቆማቸው ነው። ሳውዲ ለጋዛ የተናገሩት ሁሉ አመፅ ቀስቃሽ በሚል መቀፍደዷን ቀጥላለች። በሪያድ ታዋቂ የሆነ አንድ የሚዲያ ሰው አሜሪካ የእስራኤልን የጋዛን የጦር ዘመቻ በጦር በመደገፍ በሳውዲ የአሜሪካ ፋስት ፉድ ድርጅቶች ሊዘጉ ይገባል ባለ በደቂቃ ውስጥ እስር ቤት ገብቷል። ሳውዲ በጋዛ ጉዳይ አስተያየት መስጠት የብሔራዊ ደህንነት ስጋቴ ነው ብላለች። የበለጠው ክህደት ደግሞ ሳውዲ ከዋሽንግተን ጋር በጀርባ እያደረገች ያለው ድርድር ነው። የባይደን አስተዳደር ከሐማስ ጥቃት በፊት ሳውዲ ከእስራኤል ጋር ያላት ግንኙነት መደበኛ እንዲሆን ማሳመን ችሎ ነበር። ከእስራኤል ዘመቻ ወዲህ ሳውዲ ጉዳዩን በአደባባይ ከማንሳት ተቆጥባለች። ከጀርባ ግን ድርድሩ ቀጥሎ አሜሪካ ለሳውዲ የኒውክለር ቴክኖሎጂ ለመስጠት ለዚህ መልስ ሪያድ ከቴላቪቭ ጋር ያልተቀደሰ ጋብቻ እንድታደርግ ስምምነት ላይ ተደርሷል። ምስኪኑ የጋዛ ህዝብ እንደ ሸቀጥ በቴክኖሎጂ ተሽጧል። ድሮም ፖለቲካ ይሄ ነው አይሉም፣ ሰጥቶ መቀበል፣ ተቀብሎ ማጥፋት። አረቦቹ ፍልስጤምን ለምን ጣሏት? ኦክቶበር 7 ሐማስ የእስራኤል የጸጥታ መዋቅርን ያሸማቀቀ የደህንነት መስሪያ ቤቱ ሽንቁር ያጋለጠ ጥቃት መሰንዘሩን ተከትሎ እስራኤል በከፍተኛ ቁጣ በቀሏን ያለ ልዩነት በጋዛ ሲቪሎች ላይ ማውረድ ተያይዘዋለች። በዚህ ጉዳይ የአረቡ ዓለም መልስ አልባ ሆኖ መታየቱ ግራ ያጋባ ጉዳይ ነበር። ሂደቱም ሳውዲ የፊት በር ዘግታ ከጀርባ ግን ከአሜሪካና ቴላቪቭ ጋር ስትናበብ ቆይታለች። ኤሚሬት፣ ሞሮኮና ባህሬን አንዳቸውም የእስራኤል አምባሳደሮቻቸውን አላነሱም።
ጆርዳን ብቻ ይህንን ፈጽማለች። ለዚህ ምክንያቱ ግማሹ የጆርዳን ህዝብ ፍልስጤማዊ በመሆኑ ይሆናል። ከንፈር ከመምጠጥ ውጭ አንድም አረብ ሀገር የረባ የዲፕሎማሲ ጫና እስራኤል ላይ አላደረገም። ቱርክም ብትሆን ከብዙ መግለጫ ጋጋታ ውጪ ለጋዛ የፈየደችው የለም። ከጋዛ ጋር በእምነትም በጉርብትና ምንም የማይደራረሱ ደቡብ አፍሪካውያን ግን ከየት መጡ ሳይባል በዓለም የችሎት አደባባይ ለጋዛ ሞግተዋል። የአረቦች ዝምታና መልስ አልባ መሆን እስራኤልን እጅጉን ጠቅሟታል። ኔታንያሁ ጋዛን አፍርሰው ራፋን ከተማ እንዲደፍሩ ጉልበት ሆኗቸዋል። ያለ ከልካይ ያለ ዘመድ የቀሩትን ፍልስጤሞች ማሳደድ ለኔታንያሁ እጅጉን ቀሏል። የአረቡ ዓለም ህዝብ ለጋዛ ህዝብ ከልቡ የሚጨነቅ አብዝቶ የሚጸልይ እስራኤልን የሚራገም ነው። ችግሩ ከመንግስታቱ ነው። የወንበር ስጋት ፍልስጤሞች በአረብ መንግስታት ዘንድ የብሔራዊ ደህንነት ስጋት አድርጎ አስፈርጇቸዋል። የማይነገረው የአረቦች የፍልስጤም ፍራቻ። የአረብ ሀገር መንግስታት ለፍልስጤሞች ከባድ ፍራቻ አለባቸው። አንዳንዶቹ ከፍራቻ የዘለለ ጥላቻ አለባቸው። ያኔ እንደ አውሮፓውያን አቆጣጠር በ1948 አረቡ ዓለም በፍልስጤም ጉዳይ ከልጅ እስከ አዋቂ ከሊቅ እስከ ደቂቅ ተነቃቅቶ ነበር። ፍልስጤሞች በሺዎች የተፈናቀሉበት ናክባ የአረቡን ዓለም ቁጣ ቀስቅሶ እስራኤል ላይ በጋራ ጦርነት ያዘመተ ነበር። የጦርነቱ ውጤት ግን የአረብ ሀገራት መሪዎችን ለስጋት ዳርጎ ነበር የተጠናቀቀው። አንደኛው ስጋት እስራኤል ባለድል ሆና መቀጠሏ በአረብ ሀገራት የውስጥ አመፅ ያስነሳል የሚል ሲሆን፣ ሁለተኛው ፍልስጤሞች በራሳቸው ፊታቸውን ባዞሩባቸው አረብ ሀገራቱ ላይ ይነሳሉ የሚል ነበር። በጊዜው የፍልስጤም ነጻነት ሰራዊት በአረብ ሀገራት ጦር ስር የሚመራና የሚታዘዝ ነበር። አረቦች የፍልስጤም ተዋጊዎችን እስከ ስድስቱ ቀን ጦርነት ድረስ ይቆጣጠሯቸው ነበር። የ1967 ጦርነት ውጤት ግን ሁለት መዘዝ ይዞ መጣ። እስራኤልን በጦር መፍታት ፈተና መሆኑን አሳየ። ሁለተኛው የፍልስጤም ተዋጊዎች በአረብ ሀገራት መመራት ትተው የራሳቸውን ህልውና አሳኩ። ከፍልስጤም ምድር ይልቅ በጎረቤት ሀገራት ሆነው እስራኤልን መታገል ቀጠሉ። ሊባኖስና ዮርዳኖስ የፍልስጤም የትጥቅ ትግል መዳረሻዎች ሆኑ። ጉልበታቸው የዳበረው የፍልስጤም ተዋጊዎች የአረቦችን ጀርባ መስጠት ተከትሎ ባሉባቸው አራት መንግስታቱን የመገልበጥ ሙከራ ሁሉ አደረጉ። እዚህ ጋር ፍራቻም ጥላቻም ተጀመረ። በ1970 የዮርዳኖሱ ጠቅላይ ሚኒስተር ካይሮ ለስብሰባ በተገኙበት በጠራራ ፀሐይ በቅንጡ የሸራተን ሆቴል ኮሪደር ላይ በፍልስጤሞች በጥይት ተገደሉ። ከዚህ መርስ የአረብ መንግስታት ብላክ ሴፕቴምበር የሚለው ዘመቻን ጀመሩ። ዘመቻው የፍልስጤም ተዋጊዎችን ማጥፋት ነበር። በተለይ ግብፅ፣ ዮርዳኖስና ሊባኖስ የፍልስጤም ነፃ አውጪን በማሳደድ ዘለግ ያለ ዘመቻ አድርገዋል። ሶሪያ ውስጥ ደግሞ የፒኤልኦ ታጣቂዎች ካምፕ ውስጥ እያሉ እንዲጨፈጨፉ ተደርጓል። የአረብ መንግስታት ከዛ መልስ ፍልስጤምን የሚያዩበት አይን የወንድምነት አይደለም፣ የፍራቻና ሲዘልም የጥላቻ ነው። እስራኤል ፍልስጤሞች ከናካቴው እንዲጠፉ የምትፈልገውን ያህል የአረብ ሀገራቱ መንግስታትን ምኞት ተመሳሳይ ነው። የተዳከመች የተከፋፈለች ፍልስጤም እስራኤልንም የአረብ መንግስታትንም ታስማማለች። ህዝቡን ግን አላልንም። ህዝቡማ ፍልስጤምን ሲል ከመናገር እየታፈነ ነው። በየትኛውም የአረብ ሀገር ለፍልስጤም ህዝብ ያለው ስሜት ተመሳሳይ ነው። የትኛውም የአረብ ሀገር መንግስት ግን በፖሊሲ ደረጃ ፍልስጤምን የመታደግና የመደገፍ ፖሊሲ የለውም። ፍልስጤሞች ለአረቡ መንግስታት የወንበር ችግር ተደርገው ይታያሉ። እስራኤል በጦር የምትገፋቸውን ከመኖሪያቸው የምታባራቸው ሲቪል ፍልስጤሞችን የመበቀል ፍላጎት ያለው የአረብ መንግስት አሁን ላይ የለም። ለንጽጽር በዩክሬን ሩሲያ ጦርነት መነሻ ሰሞን በመቶ ሺዎች ዩክሬኖች ሲሰደዱ ምዕራባውያን የዘሬን የምንዝሬን ብለው በደስታ ሲቀበሏቸው ጥገኝነት እንሰጣለን ያሉ አረብ ሀገራት ተገኝተው ነበር። የጉድ አገር አይሉም? ሳውዲና አሜሪካ ከጀርባው ያለው ሽር ጉድ። ባይደን በጋዛው የእስራኤል ዘመቻ መሃል ሳውዲን የሙጥኝ ብለዋል። አሁን የደህንነትና የሲቪል ኒውክለር ትብብር ስምምነት ወደ መጠናቀቁ ደርሷል። አሜሪካኖቹ ታላቁ ድርድር ብለው የጠሩት የዋሽንግተንና ሪያድ ንግግር ከጀርባ እንደቀጠለ ነው። ከጋዛ ቀውስ እንዴት እንውጣ፣ ጋዛ ቀጣዩ የመካከለኛው ምስራቅ ትኩሳት መሆኗን እንዴት እናስቀር የሚለው ዋነኛው አጀንዳ ነው። የጋዛን ጉዳይ ከፖለቲካ ሚዛን ውጭ ማድረግ አላማው ነው። ፍልስጤሞች ከመካከለኛው ዓለም ካርታ እንዲደበዝዙ ሲጮሁ የሚደርስላቸው እንዳይኖር ለአመታት እቅድ ተነድፏል። የፍልስጤም ዕጣ በሳውዲ ክህደት እንዲህ እየሄደ ነው። ሰሞነኛ በጉዳዩ ይህንን አለን። እርስዎ ምን ሀሳብ አለዎት? በኮሜንት ይጻፉልን። እኛ እዚህ አበቃን። ስላዳመጣችሁን እያመሰገንን መሰናዶውን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።